የጥምቀት በዓል በአብዛኛው አካባቢ ጥር 10 ቀን ተጀምሮ ጥር 12 ይጠናቀቃል። በአንዳንድ አካባቢዎች ለምሳሌ ጎንደርን ጨምሮ በዓሉ ለቀናት ይዘልቃል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከግሪክ ቤተክርስቲያን ጋር ተመሳሳይ በሆነ ስርዓት የጥምቀት በዓልን እንደምታከብር የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የማኅበረ ቅዱሳን የአዲስ አበባ ማዕከል የማኅበረሰብ ጥናትና ምርምር ክፍል አባል መርጌታ ባህረ ጥበብ ሙጬ ተናግረዋል። ልዩነቱ የቀን አቆጣጠር ብቻ እንደሆነ አመላክተዋል። እንደ መርጌታ ማብራሪያ የጥምቀት በዓል ስነ ስርዓት ከሃይማኖታዊ አከባበር ባሻገር ለሀገር ሁለንተናዊ የሆነ አበርክቶ እንዳለው አስገንዝበዋል። ማህበረሰባዊ ትስስርን ከፍ ከማድረግ ኢኮኖሚን ከማጠናከር አኳያ የበዓሉ አከባበር ሚናው ላቅ ያለ ስለመሆኑም ተመላክቷል። ኢትዮጵያ ይህንን በዓል ማክበር የጀመረችው በ34ኛው ዓመተ ምህረት እንደሆነ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የማህበረ ቅዱሳን የአዲስ አበባ ማዕከል የማህበረሰብ ጥናት ምርምር ክፍል አባል መርጌታ ባህረ ጥበብ ሙጬ ይናገራሉ። ጥምቀትና ኢትዮጵያ የሚተዋወቁት በ34 ዓመተ ምህረት ነው። በንጉስ ባዜን አማካኝነት አምሃ ይዘን በቦታው ተወልደናል። እመቤታችን ቅድስት ድንግል ማርያም አገራችን ጎብኝታለች። ያ የመወለድ ዜና ከጆሮአችን ሩቅ አይደለም፣ ኢትዮጵያን ሩቅ አይደለም። በትንቢተ ነቢያት በአበው ሱባኤ ሲጠበቅ ኖሯል። በዚያ ምክንያት በሁለት ሰዓት ንግግር ይጠበቅ የነበረው ዜና መፈጸሙ ሲነግረው በሁለት ሰዓት ንግግር ብቻ አምኖ ተጠመቀ። በዓለም ታሪክ በሁለት ሰዓት ትምህርት ያመነ የመጀመረው ሰው በዚያ ምክንያት ጥምቀትን ወደ ኢትዮጵያ ይዞ መጣ። በቤተ መንግስቱ የሚጠበቅ ስለነበረ መውለዱን ስለሚያውቁ በቤተ መንግስት ይታወቃል። ከዛ ያለምንም ችግር የጥምቀቱ ዜና ተከወነ። ምእመኑ ታቦታቱን አጅቦ ጥር 10 ቀን ከተለያዩ አድባራት ታቦታቱ ወደሚያድሩበት ስፍራ ይሄዳል። በተለምዶ ይህ ቀን ከተራ እየተባለ ይጠራ እንጂ የሚባለው የጥምቀት ዋዜማ እንደሆነ መርጌታ ያስገነዝባሉ። ከተራ የቤተክርስቲያን ቋንቋ አይደለም፣ ግን አካባቢያዊ ቋንቋ ነው። ያ ልክ እንደ ቋሚ ተወስዶ እንጂ ትርጉሙ መከተር፣ መገደብ፣ ውሃ ማቆር ማለት ነው። ግን አካባቢያዊ ቋንቋ ነው። የቤተክርስቲያኒቱ ኦፊሻል ላንጉጅ ግን ዋዜማ የሚባለው ነው። ዋዜማ ማለት የበዓሉ መዳረሻ ማለት ነው። በዚህ በዓላት የሚፈጸመው የአምላካችን ኢየሱስ ክርስቶስ የፈጸመው ትልቅ ትሕትና ይገለጻል። ሆረ እግዚእ እምገሊላ ሀበ ዮርዳኖስ ነው። ከገሊላ ወደ ዮርዳኖስ ሄደ ነው አይደል? ከገሊላ ወደ ዮርዳኖስ ሄደ። እሱ ያለበት ገሊላ ነው፣ ግን የሄደው ዮሐንስ ወዳለበት ነው። ታቦታት ከመንበረ ክብራቸው ይወጡና ምእመናን ወዳሉበት፣ አዝመራ ወዳለበት፣ ማያት የውሃ አካላት ባሉበት፣ የምእመናን ኑሯቸው በሚባረክበት፣ አዝመራቸው በሚባረክበት፣ የሚጠጡት ውሃ የሚጠቀሙት ውሃ ወደሚባረክበት ትሄዳለች ቤተክርስቲያን። ታቦ የቃል ኪዳን ታቦ ተሸክማ ማለት ያ ማለት የትኛውም ምሳሌ አድርጋ ነው አምላካት ኢየሱስ ክርስቶስ ከገሊላ ተነስቶ ዮሐንስ ወዳለበት የሚሄዱ ምሳሌ ነው። ቤተክርስቲያን የጥምቀት በዓልን ስታከብር 5500 ዘመናት ተቋርጦ የነበረው የአዳም ልጅነት ክርስቶስ ተወልዶ በዮርዳኖስ እስኪጠመቅና የሰው ልጆች በደል የነጻበትን ለማስታወስ እንደሆነም መርጌታ ጠቅሰዋል። የጥምቀት በዓል ልጅነት ተቋርጦ ነበር። ለ5500 ዘመን የአዳም ልጅነት ተቋርጦ ነበር። እንዳቀልላችሁ ቀንበሬን እንዳለዝበው አዳም ገብሩ ለዲያብሎስ ሔዋን አመቱ ለዲያብሎስ ብላችሁ ፈርሙልኝ ብሏቸው በእብነ ሩካብ አስፈርሙ አንዱን በሲኦል ሌላኛውን በዮርዳኖስ ጥሎ ስለነበረ አምላካችን ኢየሱስ ክርስቶስ ተወልዶ በዮርዳኖስ ሲጠመቅ የቆመበት እብነ ሩካቡ ላይ ነው። በአምላካዊ ግብሩ አቅልጦ እንደ ሰውነቱ ቁሞ የአዳም ዕዳ በደል በእብነ ሩካብ የተጻፈውን በዮርዳኖስ ወንዝ አጥፍቶታል። ስለዚህ ነፃ የሆንበት ዕለት የሚከበርበት ነው። የሰው ልጅ ከዲያብሎስ ባርነት ነፃ የሆነበት የሚከበርበት ነው። አንደኛው ይሄ ነው። ሁለተኛው ልጅነት የምናገኝበት መንገዱት እኔ እውነትም መንገድም ነኝ ይላል አምላካችን ኢየሱስ ክርስቶስ። እውነትም መንገድም ነኝ ማለቱ እሱ የሰራቸው ነገሮች በሙሉ ሲጠመቅ ልጅነትን መስጠቱ እኛ ተጠምቀን ልጅነት እንደምናገኝ። ጥምቀት ፍጹም የትህትናና የትህትና ውጤት መገለጫ በዓል እንደሆነም ተነስቷል። ክርስቶስ በዮርዳኖስ ወንዝ በቅዱስ ዮሐንስ አማካኝነት ሲጠመቅ ትህትናን በተላበሰ መልኩ እንደሆነም የቤተ ክርስቲያኒቱ አስተምሮ ያስረዳል። ዘአንድ ርሶ በእንተ ፍቅረ ሰብ፣ ስለ ሰው ፍቅር ሲል ራሱን ድሃ ያደረገበት፣ እናንተም እንደዚህ ብትሆኑ መንግስቴን ትወርሳላችሁ ያለበት። ቅዱስ ዮሐንስ እይደለወኒ ፍታቶ ታናሳይ ነገር ይሁ የእግሩን ጫማ ፈታ ዘንድ አይገባኝም ብሎ በጽኑ ትህትና የተገለጸበት የትህትናውን ውጤትም ያየበት ትህትናው እኔ ዝቅተኛ ነኝ የእግሩን ጫማ ዝቅ ብዬ ልፈታ አይችልም ያለው ትህትናው ነው። የትህትናው ሽልማት ደግሞ በመለኮት እጅ ላይ ጭኖ ማጥመቁ ነው። ስለዚህ የትህትና ውጤትም ትህትናውም የትህትና ውጤትም የታየበት ነው። የጥምቀት በዓል ዘርፈ ብዙ ነው።
በዓሉ ሲከበር መመኑ የጥምቀትን ምንነትን በመረዳትና ትህትናን ያስተማረን ክርስቶስ ዓላማ በመከተል እንደሆነ መርጌታ አሳስበዋል። ኢትዮጵያ ካለችበት ነባራዊ ሁናቴ ተላቃ እንደ ጥንቱ ኢትዮጵያውያን ተከባብረው የሚኖርባትን ሀገር የመገንባት ምኞታቸውንም በዛው አስተላልፈዋል። ሀገራችን አምላካችን ኢየሱስ ክርስቶስ ምሕረቱን ቸርነቱን ራይሆን ንገልጽላት ለኛም መቻቻል መግባባት እንዲያድለን ትልቁን ስዕል በተለይ ኦርቶዶክሳውያን አንድ የሚያርጋቸው አንድ ቋንቋ አላቸው እሱም ክርስቶስ ነው። ቋንቋቸው መግባቢያቸው እሱን ለብሰው እሱን ተመግበው ከሱ ተወልደው የሚኖሩ አንድ ቋንቋቸው እሱ ስለሆነ ሰዋዊ በሆኑ ቋንቋዎች ከሚለያዩ ሰዋዊ በሆኑ በተፈጠሩ ነገሮች ከሚታኮሱ ከሚጠፋፉ አንድ ቋንቋችን አንድ ምግባችን አንድ ልብሳችን አንድ አባታችን አንድ አካላችን የሆነው ክርስቶስን አይተን በዚያ ልክ ከቅዱሳን መላእክት ጋር አንድ በሆንንባት የቤተክርስቲያን ልኬታ በዓሉን ማክበር ይተበቀብናል። ቀጣይ ሁደትን በዚያ መንገድ መሆን ይወርበታል የሚል መልእክት አስተላልፋለሁ። እንኳን አደረሳችሁ። በጥምቀት በዓል አከባበር ከሃይማኖታዊ ዘቶች ባሻገር ረጅም ዘመናትን የዘለቁ ባህላዊ ትውፊቶች በተለያዩ አከባቢዎች ይከበራል። በኢትዮጵያ በደማቁናቴ ጥምቀት በዓል ከሚከበርባቸው ስፍራዎች መካከል ጎንደር ግንባር ቀደም እንደሆነም ይታወቃል።